የእኔ ጤና የዩቲብ ቤተሰቦች እንደምናችሁ ዛሬም እንግዲህ እንደ በተለያየ የጤና ርሶች ላይ እንደመጣ ዛሬ ደግሞ በተለይ ኢትዮፒክ በጣም ለልቤ ቅርብ የሆነ እንደገናም ደግሞ እያሳሰበኝ የመጣም ነገር እንደሆነ ምክም ድክምና ባለሙያ ዛሬ መቼም የካንሰር በሽታ በዚህ በአሜሪካን ብቻም አይደለም እንዲሁ በአለም ዙሪያ እየተስፋፋ ያለ ብዙ ሰዎች እያሳሰበ የመጣ በሽታ ነው አሁን ደግሞ በቅርቡ ደግሞ እንደዚሁ የዚህ የስኳር መጠን ወይም ደግሞ ስኳር የመግባችን መጠን ከካንሰር በሽታ ጋር በተዘዋሪም ሆነ በቀጥታ ያለውን ዝምድና በጣም ጥናቱ እያሳየ ነው ያለው ስለዚህ መቼም ስኳር ማለት ምን ማለት ነው ሁ መቼም ስኳር የለበት ምግብ አለ ወይ ለመሆኑ ወይ ደግሞ ዝም ብለን ይሄ የምንወስደውን ስኳር ነው ማለት ነው የምነጋገረው ወይ ደግሞ ምን ያክል መጠን ሲሆን ነው ለዚህ አይነት ለካንሰር ችግር እየሆነ የሚመጣው የሚለውን ነገር በተለይ በተለይ ደግሞ እያሳሰበኝ የመጣው ነገር ልጆቻችን በጣም ከመጠን በላይ ስኳር የያዙ ምግቦችን እንዲመገቡ እንፈቅድላቸዋለን እና ዛሬ ምናልባት ይህንን ቶፒክ ከተነጋገርን በኋላ ብዙ ብዙ ለውጥ እንደምታደረጉ ተስፋ አረጋለሁኝ አሁን በመጪው ክስማስ በእኛም በዚህ በፈረንጆቹ ክሪስማስ በኢትዮጵያም ደግሞ ገና የሚከበረበትም የቀረበ ስለሆነ ከዛ ጋር በተገናኘ ስኳር ነክ የነገሩ ምግቦች በጣም ከመቀም በላይ የመገባቸው ጊዜ ስለሆኑ ዛሬ ምናልባት ይሄንን ነገር አስቀድሜ መናገሬ አስፈላጊ ነው ብዬ አስባለሁኝ ብዙ ማሳያች ነንበር አለ ዛሬ በደብ በርሳችን ተመልሰን እንመጣለን እሺ እንግዲህ ያው ብዙ ጊዜ የካንሰር እና የስኳር ዝምድናን በጣም አሁን በጣም በሰፊው ጽናት የተደረግ ነው ያለው ና ያው እንደምታቆት በዚሁም በአሜሪካም ስታቲክሱ እንደሚያሳየው በአመት ቢያንስ አሁን እዚህ ምስሉ ላይ እንደምታዩት ከ1 ሚሊዮን 762450 ድረስ በየዓመቱ ሰዎች በዚህ በሽታ ዳግኖዝ ይደረጋሉ አዲስ ኬዝ ከዛ ደግሞ ወደ 6 ደሞ 80 ደግሞ እንደዚህ የሚሆነ ደግሞ በካንሰር ምክንያት ይሞታል እንግዲህ ያው እንግዲህ በየወሩ ደግሞ የሚሆኑ ለማየት ካስፈልገ ቀላል ቁጥር አይደለም ኦልሞስት እዚህ ጋር እንደምታዩት ወደ 146870 ሰው በወር ኬዝ ማለት ነው እንግዲህ እንደገናም ደግሞ በዚህ በካንሰር ምክንያት ደግሞ ወደ ሞት የሚጋለጡ ደግሞ ወደ 5 ይሄ ማለት በወር ማለት ነው እንግዲህ ከፈለግን ደግሞ በየሰከዱ እንኳን ብናይ በየሚኒቱ ማለት ነው በየደቂቃው በአንድ ሚኒት ውስጥ ወደ ሶስት ኬዝ አለ ማለት ነው እንግዲህ ተመልከቱ በካንሰር ምክንያት እዚሁ በአሜሪካ በምኖርበት እንኳን ምድር ይሄ ማለ ላይቭ ዳታ ነው ነገራችሁ አንድ ሰው በአንድ ሚኒት እየሞተ ነው ያለው እና በጣም አሳሳቢ አሳሳበ ነው እናንተ በወርልድ ኦርጋናይዜሽን ያለውን ዳታ ማየት ትችላላችሁ እኔ ግን ያው በቅርቤ በእጅ ያለው ስለሆነ ይሄ ከአሜሪካ ካንሰር ሶሽን በየጊዜው አብዴት የሚደረግ ላይቭ የሚደረግ ነው ኬዙ መጣ ቁጥር አፕሎድ ያደርጉታል እና ይሄን ነገር ነው እንግዲህ የምናየው እንግዲህ አሁን በእርግጥ ጠቅላላ የዚህ የስኳር ነገር ካንሰር ያመጣል የሚል ዳይሬክት የሆነ ራንደማይዝ የሆነ ኮንትሮል የሆነ ቴስት ወይ ደግሞ ጥናት የተደረገ አይደለም ያለው ግን ደግሞ በሁለት መንገድ ይህ ስኳር ከመጠን በላይ መውሰድ በተዘዋዋሪ መንገድ የሚያስከትልባቸው ይህን የካንሰር ሴል ወይም ወደ ካንሰር በሽታ የሚያጋልጥ ሪስክ እንዳለው ወይም ደግሞ ካንሰር በሽታ ቢወታችን እንዲመጣ የሚያበረታታ ሪስክ እንዳለው ሁለት መንገዶች ጥናቱ ያሳያሉ እንግዲህ በሁለት መንገድ ነው እንግዲህ ሊንክ አለው የሚባለው ምን ጊዜ የሆነ ሳይንቲፊክ ፌክት አለ በቀጥታ ይሄ ነገር ይሄን ያመጣል ምናልባት ያው የስኳር ነክ ነገሮችን የሚያመርቱ አመራቾች በጣም በገንዘብም ሀይል ብዙ ብርቶ ስለሆኑ ምናልባት አንዳንድ ጥናቶች ላይ ተጽዕኖ እያሳደሩ ሁኑም ግን አንዳንድ ግን የካንሰር ነገር ያሳሰባቸው እንደ ስድርሳት እንደ ዋይልድ በተለያየ መንገድ ሰዎችን እየጎዳ ያለ ወጣቶች ጀምሮ ጣናቶች ራሱ እየቀጠፈ ያለ በሽታን ያለው እና ይህንን ነገር በሰፊው መንገድ ከትሪትመንቱ ከህክምናው ጀምሮ ምንጩር ራሱ ማወቅ ያስፈልጋል ኢቨን ለህክምና ካስፈለገ የምንጩ ግዴታ ማወቅ አስፈላጊ ሆነ ተገኝቷ ስለዚህ በሁለት መንገድ የስኳር ከመጠን በላይ ስኳርን መጠቀምና የካንሰር በሽታ ሊንኩ ተገኝተዋል ምንም ይሄ ግልጽ የሆነ ነገር ነውና እና ይሄ ነገር እንዴት ነው በሁለት መንገድ አሁን ሳይንሱ ወይ ደግሞ ጥናቱ የሚያሳይ የሚለውን ነገር አሳያችሁና ከዛ ምን ያክል ነው ደግሞ ስንመገብ ከመጠን በላይ የሚሆነውና እኛ ለደጋ የሚያጋልጠ ለዚህ ለመሰለው ነገር ብንብድል እንግዲህ ይሄ የስኳር መጠን መብዛት ከዳቤቲክስ እና ከኦቤሲቲ ጋር የተገናኘው መሆኑ መቼም ከመጠም በላይ ከበቂ በላይ ዳታው ያሳያል ዳታ አፍተር ዳታ እንግዲህ አሁን ትልቁ ችግር እየሆነ የመጣው የዚህ ተጨማሪ ስኳር የመውሰድ ነገር ከሰውነት መጨመር ጋር ግንኙነት ስለሚኖረው ያ ደግሞ ከሰውነት መጨመር ጋር ደግሞ የተያዘ ደግሞ የተያዘ ደግሞ ወደ ዳቤት የሚያጋል ነገር አለ ምን ማለ ነው በሌላ አባባል ሰውነታችን ከሚገባው በላይ ስኳር ሲጠቀም ያን ስኳር ደግሞ ወደ ፋት ቀይረው ወደ ሰውታችን ያጠራቅመዋል እሱም ብቻም አደለም ከሰውነታችን በደማችን ውስጥ የስኳሩ መጠን ከፍ ሲል ደግሞ ለተለያየ ነገር ያጋልጠላልና ኮንስታንቲ የሆነ ለረጅም ጊዜ በደማችን ውስጥ ከፍ ያለ ስኳር መጠን እየጨመረ ሲመጣ ሰውነታችን ያው እንደምታቁት ወዲያው ስኳሩ በግሉኮስ መልኩ ወደ ደማችን ከገባ በኋላ ጣፊያችን ኢንሱሊን የሚባለውን ሆርሞን ያመርትና ኢንሱሊን እንግዲህ እንደ ተሸካሚ ተሸክሞ ወደ የሰውነታችን ክፍል ያስተላልፈዋል ያሻግረዋል ሰውነታችን ደግሞ ያንን ነገር ወደ ፋሲ ለውጦ ያከማቸዋል ማለት ነው ይሄ እንግዲህ በሂደት ሰዎች ፉል ፍለሽ ዳቤቲክ ታይ ከመሆናቸው በፊት መጀመሪያ የሚገጥማቸው ኢንሱሊን ዚስታንስ ነው ሚላበም ማለት ነው ልክ የብለድ መጠኑ ላይ ያለው ስኳ ሲጨምር ያንን ጣፊያችን የሚጨምረው ደግሞ ኢንሱሊን ከፍ ባለ ቁጥር መጨረሻ ላይ የተወሰነ ጊዜ በኋላ እያንዳንዱ በሳሽ ያለው ሴል ይሄ ኢንሱሊን ስኳርን ይዞ ሲመጣ እንቀበልም ወደሚል ይሄኛውን አይነት ነገር ኢንሱሊን ስታንስ ይባላል ይሄ ነገር በተዘዋሪ ሳይሆን በቀጥታ ከካንሰር ጋር ግንኙነት እንዳለው ሰዎች ብዙ ጊዜ ዳቤቲ ከሆነው የሚቀጥለው ስቴጅ ላይ ደግሞ አንዳንድ ጊዜ አሁን ጥናቱ እንደሚያሳየው በቀጥታ ያልተጠበቀ አይነት ብዙ አይነት ታይፕ ኦፍ ካንሰር እየታዩ ነው ያሉት ይሄን ነገር በተዘዋዋሪ ሳይሆን በቀጥታ ያለውን ዝምድና ከበቂ በላይ ጥናቱ እያሳየ ነው ያለው ሌላው እንግዲህ ያው ታቃላችሁ ይሄ የስኳር መጠን ከሚገባው በላይ ሊገርማችሁ በአምስት ሊትር ደም ውስጥ ሊኖር የሚገባው ከሀፍ ማንኪያ የሻይ ማንኪያ ሶስት አራተኛው አክል ብቻ ነው በቃ ሶስት ግራም ሹገር ብቻ ሊኖር የሚገባው እኛ ግን በኋላ ምናልባት ያሳያችኋለሁ ከበቂ በላይ በጣም ሰታችን ከሚያስፈልገው በላይ ስኳር ኮንሱም ስለምናደረግ ያ ነገር ብዙ ሰዎችን ከ11 አይነት የሚሆኑ የካንሰር በሽታ አይነቶች ላይ ሰዎችን ያጋጣል ከአንጀት ካንሰር ጀምሮ እንደገናም ደግሞ ከጦት ካንሰር ጀምሮ እንደገናም የማፀን ካንሰር ከዛም ደግሞ አልፎ ተረፈው ደግሞ ፓንክሪያሲክ ካንሰር ራሱ ራሱን የሚያመርተው ራሱ ዋናው ጣፊያችን ራሱ በካንሰር የሚሆንበት በጣም ከዓመት ከአመት እየጨመረ የመጣ ማለት ነው አንዱ መንገዱ ይሄ ነው ሌላ ሁለተኛ መንገዱ ደግሞ በተዘዋወሪ ሳይሆን ራሱ ሰውነታችን ውስጥ የስኳሩ መጠን ከልክ በላይ ሲያልፍ መጀመሪያ የሚሆነው ነገር ምንድን ነው ያንን ለማስወገድ ሰውነታችን ኢንሱሊን እንዲያመርት ያንን የሚያበረታታ ጂጂይፒ የሚባል ሆርሞናል ወይም ጋስትሪክ ኢንሂቢቶሪ ፖሊፔፕታይድ ይባላል ማለት እናንተ ሱ መሰራላችሁም የዚህ ዋና ስራ ብዙ ስራ ቢኖረውም ለምሳሌ ለአጥንታችን ጥንካሬ አስተዋጽኦ ቢያደረግም በተለያየ መንገድ በሰውነታችን ላይ ብዙ አይነት የፊዚሎጂካል አፕሊኬሽን ቢኖረውም ግን ዋና ስራው ግን የጣፊያችንን ሴሎች በማበረታታት ብዙ ሰታችን ኢንሱል እንዲያመርት የሚያደርግ ነው እንግዲህ ከዚህ ጀርባ ሆኖ ደግሞ የሚሰራ ይሄ ጂይፒ የሚባል ሆርሞን በከፍተኛ መንገድ ደግሞ እንዲመረት ያ የዚህ ጂይፒ ሆርሞን ያለው በትንሹ አንጀታችን ላይ ያሉ ሴሎች ላይ ነው ያ ነው እንግዲህ ሄዶ ጣፊያችንን ኢንሱል እንዲያመርት የሚያደርገው ማለት ነው ሲክሪት እንዲያደግ እንግዲህ ያንን ለማድረግ መጀመሪያ በእያንዳንዱ ሴል ውስጥ በብዛት ያለ በተለይ ደግሞ በአንጀታችን ሴሎች ውስጥ የተቀመጠ ቢካንቲን የሚባል አንድ ፕሮቲን አለ ያ ፕሮቲን በሴል ውስጥ ነው የሚገኘው እንደገናም ደግሞ በብዛት በተመረተ ቁጥር ሞር ጂይፒ የሚባለው ሆርሞን ወይም ደግሞ ጋስትሪክ ኢንሄቢተሪ ፖሊፔፕታር የሚባለው ሆርሞን ወደ ጣፊያችን ሄደው ኢንሱሊን ሴክሬት የሚያደርግ የሚረዳ ነው እንግዲህ ምንድን ነው ይሄ ደግሞ ስራው ይሄ ቢ ካንቴን የሚባለው ሆርሞን ወይም ደግሞ ፕሮቲን በሰውነታችን ውስጥ በተለያየ ስራ አንዱም ስራው እንዳልኳችሁ ይሄንን የጂፒ ሆርሞን ሞር እንዲያመት ይሄ ሆርሞናል የሆነ ፓዝ ነው ማለት ነው ማሳያቸው ግን አንዱ ትልቁ ደግሞ ስራው ምንድን ነው ሴሎች ጤናማ ሴሎች ይቦታሉ ከዛ በኋላ ደግሞ በሌላ አዲስ ሴሎች ይተካሉ ግን የስኳሩ መጠን ከፍ ባለ ጊዜ ግን ይህ ቢካንት የሚባለው መጠኑ በሰውነታችን ውስጥ ወይም ደግሞ ሴላችን ውስጥ በጨመረ ቁጥር ሴሎቹ እንዳይሞትና እንዳይተኩ በማድረግ ግን በፍጥነት እንዲራቡ ያደርጋቸዋልና እና ይሄ ምናልባት ጥናቱ እንደሚያሳየው ስኳሩ መጠን እንቅስቃሴ ምክንያቱም የዚህ ቢካንቲን ሆርሞን ወይም ደግሞ ፕሮቲን የሚባለው እሱ በስኳር መጠን ነው እንግዲህ እንቅስቃሴ ደግሞ አክቲቪቲ የሚወሰ ሞር ስኳር ባለው ቁጥር ሞር አክቲቭ ይሆናል ማለት ነው ከዚህ የተነሳ ሴሎቹን ራሳቸውን ኢሞርታል የማድረግ እንዳይሞቱ የማድረግ ከጭቅንራሹ እንዲባዙ የሚያደርግና ይሄ ሴል ፕሮፌሬሽን ይባላል ማለት እንዲሆኑ ያደረጋቸዋል ካንሰር ከመሆኑ በፊት ያለምንም በተፈጥሯቸው ያለውን እየተባዙ እየተጠጋጉ እየሞቱ በአዲስ ሴል የሚለውን ያለውን ኖርማል ፕሮሰስ ያዘባርቀዋል ማለት ነው ከዚህ የተነሳ የዚህ ቢካንቲኒ የሚባለው ፕሮቲን ሆርሞን ከመብዛቱ የተነሳ አክቲቪቲው ከመጨመሩ የተነሳ ይህ ነገር ሴሎቹን ወደ አብኖርማል ሴል የመቀየር ነገር አለውና ይህ ነገር ምናልባት አሁን በቀጥታ በጣም ትልቅ ምርምር ነው ያለው ገና ኢንፋንሲ ስቴጅ ላይ ነው ያለው ግን ስቲል ግን አንዳንድ ዳታ ከበቂ በላይ የሚያሳየው ምናልባት ይህ የቤታ ካንቴን መብዛቱ ከዚህ ከካንሰር ፕሮግሬሽን ጋር በቀጥታ ኤርሊ ስቴጅ የካንሰር ፕሮግሬሽን ነው የሚል ድምዳሜ ላይ የሚያደርስ ምልክቶች እያሳይ ነው ያለው ጥናቱ ማለት ነው እና ይሄ በተለያዩ በእንግላንድም የተደረገ ነው እንደገናም ደግሞ በአን በስዊድንም የተደረገ ነው እንደገና በአውስትራሊያም እዚሁ ራሱ በእኛም በዩናይት ስቴትስም የተደረገ ያለ ጥናት ነው እና ምናልባት እንደውማ ወደፊት ይህ የቤታ ካንቴን ፕሮቲን ራሱ በዚህ መልኩ መሳተፉ ምናልባት ከእሱ ጋር በተገናኘ መልኩ ገና ካንሰሩ ከመጀመሩ በፊት ያንን ነገር መጠኑ በመቀነስ ካንሰረስ ሆኑ እንዳይቀየር ወይም ደግሞ ጂኑ ክስፕስ ደሞ እንዳይገለጥ የሚከላከል መድኃኒት ለመስራት ትልቅ ፖቴንሻል ያለው እንደሆነ ደርሰውበታል እንግዲህ እኔ አሁን ምንድነው እንደዚህ የሚበሉ እንደዛ ጥናቱ የሚያሳየው እንኳን አይደለም በንደዚህ ነት በሁለት አይነት መንገድ በእርግጠኝነት በሆነ መረጃ አቅረቡ ቀርተው ትንሽ እንኳን ፍንጩ ቢኖር ከዛ ነገር ጋር ምንም አይነት ግነት አልፈልግም እናንተም እንደማትፈልጉ ተስፋ አድርጋለሁኝ ስለዚህ እንግዲህ ስኳር ስኳር አልከን እና ለመሆኑ ስኳር ማለት ራሱ ይሄ በቡና ስንጨምር የምናደረገው ስኳር ማለት ብቻ ነው ወይስ ደግሞ ሌላ የሚባል ስኳር አለ የሚባል ስኳር ማለት ምን ማለት የሚለውን ነገር አንዴ ላስረዳቸው እንግዲህ እኔ አሁን ብዙ አይነት የስኳር አይነቶች እንዳሉ እናውቃለን ከሞኖሳካራይድ ጀምሮ እንደ ዳይሳካራይድ የሆኑና ከዛ ደግሞ ፖሊሳካራይድ ማለት ራሳቸው ከሲንግል አንድ ሞለኪል ጀምሮ ሁለት ዮሽ ይሆናሉ ከዛም ከሁለት በላይ ይሆኑና ከዛ ተቀጣጥለው ደግሞ እስከ ፋይበር ድረስ በቃ እንደ ትልልቅ በሶታችን ራሱ በግላይኮጅ መልኩ ራሱ የሚጠራቀመው ስኳሩ ራሱ ነው ስለዚህ ተቀጣጥሎ እንደ ፀጉር እንደዚህ ይቀጣጠልና በዛ መልኩ ነው ማለት ነው የምናየው ስለዚህ መጀመሪያው ያው የበላነው ምግብ ሁሉ መጀመሪያ ወደ ስኳርነት የሚቀየሩ ያው ግልኮዝ ነው እሱ ያው በድማችን ውስጥ ያለው ጉልኮዝ ነው ሌላው አይነት እንግዲህ ዴክስትሮስ የሚባለው ከጉልኮዝ ጋር አብሮ ተመሳሳይ የሆነ ሞለኪላር ስትራክቸር ያለው ተመሳሳይ የሆነ ማለት ባዮ ባዮሎጂም ኬሚካል ስትራክቸሩም እንዳለ የዘቱም አንድ አይነት የሆነ ነው ይሄኛው ዴክስትሮስ የሚባለው የሚገኘው ያው ታቃላችሁ ከኮርን ወይም ደግሞ ከበቆሎ ነው የሚመረተው እዚህ ሀገር አይዶን ኢትዮጵያ በዛ መልኩ ይመረታ አቅም ግን ከውጭ ኢምፖርት ሆነ የሚገባ አቃኝ ሌላው አይነት ደግሞ እንግዲህ ያው ፍሩክቶስ ነው የሚባለው ከተለያየ አይነት ፍራፍሬ ውስጥ የምናገኘው ስኳር ነው እንግዲህም ያው ፍ ፍራፍሬ ውስጥ ካለ ስኳር ፍራፍሬ እንግዲህ በብዙሀት መውሰድ ይሄ የምትለውን ነገር ያከል ይሆን እንግዲህ በጣም ፍራፍሬ ወዳለው የምትሉ አላችሁ ትንሽ ታገሱኝ ሌላው ደግሞ ሱክሮስ የሚባለው ነው እሱ እንግዲህ ያው ሹገር የሚባለው እኛ ስኳር ከሽኮንኮራ አገዳ ተመርቶ በማጣፈጫ የምንጠቀምበት ነው ኬክ መጋገሪያም ይጠቀሙበታል እንደገናም ደግሞ የተለያየ ነገራታችንን ስኳር ሻያችን ላይ እንጨምራለን ቡናችን እንጨምራለን እሱም ማለት ነው ይሄ ደግሞ ሱክሮስ የሚባለ ዳይ ራሱ ዳይሳካራይድ ነው ማለት ከሁለት ሞለኪል የተሰራ ነው ከግሉኮስ እና ከፍሩክቶስ ቅድም ከነገር በፍሩክቶስ ካለው ፍሩክቶስ አይነትና እንደገናም ደግሞ በሰውታችን ከሚገኘው ግሉኮስ ጋር አብሮ የተጣምሮ 5 ወይም ደግሞ 5 ግማሽ ግማሽ የሚሰራ ስክሮስ ማለት ነው ሌላው እንግዲህ አሳሳቢ ሆኖ የመጣው ደግሞ ይሄ ሃይ ፍሩክቶስ ኮንሮ ከኮርን ከበቆሎ የሚመረት በጣም ኃይለኛ ምናልባት ይሄኛው የዚህ ችፍሲስ ነው የሚባለው ወይም ደግሞ ሃይ ፍሩክቶስ ኮርን ሲሮፕ ነው የሚባለው እንግዲህ በስቲ ቅድም እንደ ስኳሩ ወይም ስኩሮስ እንዳሳየዋችው በግሉኮስ እና በፍሩክቶስ መካከል የሚሰራ ነው ግን እዚህ ላይ የፍሩክቶሱ መጠን ትንሽ ጨሚላና እንደዚህ እስከ 55 ድረስ ሊበልጥ ይችላል እና እንደዚህ ናቸው እንግዲህ በጣም በምግብ ውስጡ በጣም በብዛት የምናገኛቸው ስፔሻ በዚህ በአሜሪካ በምኖርበት ምድር በጣም በሚገር መንገድ ይህ የሃይ ፍሩክቶስ ኮርን አንደኛ ሽንኩራ ገዳ ጠብቆ ቆርጦ ወደ ስኳር ከመቀየር ይልቅ በቆሎ አሳድጎ ከበቆሎ ምርቱ ምርካሽ ነው ብዙ ወጪ ያስወጣቸውም ስለዚህ ይህንን ስኳር በያገኙበት ምግብ በመጨመር ለማጣፈጫ የሚጠቀሙበት ይሄንን የሃይ ፍሩክቶስ ኮርን ነው እንግዲህ ይህም የሌለበት ቦታ የለም እና እንግዲህ አሁን እኛ አሁን ኖርማሊ ስለ ከበቂ በላይ ስኳር እንወስዳለን ብዬ ስናገር እማወራው ለምሳሌ ቅድም እንዳልኳቸው የተለያየ ስኳነቶች አሉ አደለም ለምሳሌ በሚልክ ውስጥ ስኳር አለ ማልቶስ የሚባል ስኳር እኛ ላክቶስ ነው የምንለው ላክቶሱ ግን የግሉኮስ ና የጋላክቶስ አብሮ አይነት ተጣምሮ ያለበት ስኳር ነው በሚልክ ውስጥ ያለው እሱን ምንጠጣለን ብዙ ሚልክ አሁን ሁለት ሶስት አራት ብንጠጣ ከፍተኛ ስኳር ወስድናል የሚለው ነገር ላይ ድምዳመ ላይ አንደርስም ግን የሚያሳስበው ምንድን ነው ለምሳሌ አሁን አሁን ጥያቄው ምንድን ይህን ሁሉ እንግዲህ ስኳር ከሆነ ስለዚህ ምን ያክል ነው ታዲያ ስኳር ስንወስድ ለአደጋ ላይ የምንጋለጠው ምትሉኝ ከሆነ አሁንኛ እኛ በዚህም በጥናቱም እያሳሰበ የመጣው በኖርማል ለምሳሌ ፍሩስ ስንበላ እንደገናም ደግሞ የተለያየ ቬጅቴብል ስንበላ የተለያየ ነገር ስንበላ ያለውን በተፈጥሮ በዛው ልክ እግዚአብሔር እንደፈጠረው ባለበት ናቹራል ፎርሙ ማለታችን አይደለም አሁን የምናወራው አድድ ሹገር የሚባል ኮንሰፕት ኢንትሮዲዩስ አድርጓል ምን ማለት ነው ለምሳሌ ቡርቱካን የራሱ በአንድ ብርቱካን ውስጥ ብርቱካን ውስጥ የራሱ የሆነ ስኳር መጠን አለው ያ ሳይበቃ ስኳሩን ከውስጡ ይፈለፍሉትና በነጠላቃ ውስጥ ማለት በትራንስፓረንት የሆነ ማስቀመጫ ውስጥ አድርገው እዛ ላይ ደግሞ በስኳር ጁስ ውስጥ አድርገው ቤዝ ያደርጉታል አንደኛ የሚሆን ለማስረዘም ነው ስለዚህ ራሱ በተፈጥሮ ስኳር መያዣ ቤት አለው ማስቀመጫ አለው ከዛ ማስቀመጫ አውጥቶ ሌላ አርቲፊሻል ማስቀመጫ ውስጥ አድርገው እንደገና ደግሞ ተጨማሪ ስኳር ያደርጉበታል እንዲህ አይነቱን ፕሮሰስ ነው ብላችሁ ስለዚህ አሁን እኛ ናራ ምንበላው ፍሩት ቬጂቴብል ሮዳክት የዚህ ወተትና ውጤቶችን እንደገናም ደግሞ በተለያየ መንገድ እነዚህ ነገሮች ደግሞ ለሰውነታችን የሚረዱ ብዙ ንጥረ ነገሮች አሉ እንደ ፋይበር አይነት አለበት እንደ ቫይታሚኖች አሉ እንደ ሚኒራሎች አሉ ያለ እነዚህ መኖር አንችልም ስለዚህ ግዴታ ፍሩት መብላት አለብን ቬጅቴብል መብላት አለብን አንዳንድ ዳያሪ ፕሮዳክት ያስፈልጉናል ጣትችን የሚያስፈልገን እንደገና ምንድሞ የተለያየ ኢሚዩን ሲስተማችን የሚያስፈልጉ ነገሮች ናቸው ያለነት ሊኖራቸው ስለዚህ አሁን ትልቁ ግን ጣጣ እየፈጠረ ያለው ግን ይሄ የፉድ ኢንዱስትሪው ኢንትሮዲስ ያደረገው ደግሞ እያስተዋወቀ ያለው አድር ሹገር በመግበት ደግሞ ተጨማሪ ስኳር የሚለው ሀሳብ ነው ስለዚህ የዚህ ለምሳሌ አሁን በኖርማሉ ጊዜ ኖርማል ግን አሁን ወደ አድር ሹገር የሚለው ኮንሰፕት ላይ ስንመጣ ግን ስ ኮምፕሊትሊ አናዘር ቦልጌም በቃ በተለየ መንገድ ይሄኛው ዲፈረንት ስቶሪ ነው ታሪክ ነው መናወሪያ ያለ ነው ስለዚህ ምንድን ነው ስለዚህ አሁን ኦኬ መቼም ስኳር ያልተጨምረበትን ምግብ በዚህ በአሜሪካ ምድር ፈልጎ ለማየት አስቸጋሪ ቢሆንም በኖርማሉ በላም ግን አልፎ አልፎ ደግሞ ይመጣል በተለያየ መንገድ በሶዳ ጠጣው ነው በኋላ ምናልባት ሳያቸዋ ምን ያክል አስገራሚ እንደሆነ ምን ያክል በአንድ ካነው ሶዳ ምን ያክል ስኳር እንዳለ እንግዲህ ማንም ሰው ምሳሌ ሁን ወንድ ሴል ልጅ በኖርማሊ ከምግብ ከምታገኘው ስኳር ምናልባት ከአምስት እስከ ስድስት የሻይ ማንኪያ በላይ በ24 ሰዓት ውስጥ መውሰድ እንደሌለባት የአሜሪካ ህርት አሶሴሽን ራሱ ፕሮቶኮል ያስቀምጣ ወንድ ልጅ ደግሞ እንደ በዛ ቢባል ስምንት ማንኪያ የሻይ ማንኪያ ማለት ነው የሾርባ ማንኪያ አይደለም የሻይ ማንኪያ እንደው ሞደሬት ከሆነ ከሰባት ከሰባት በቂ ነው ይሄ እንግዲህ ይሄን በማረጋቸው ብቻ ቢያንስ ቢያንስ በቶካሎሪ ለሴቶች እንደገ ወንዶች ደግሞ ሳ ካሮ ይጨምራሉ ምናልባት ያ ሰውነታቸው ላይ ተጨማሪ ዌት ጌን እንዲያደረጉ ወይ ደግሞ ቢት እንዲሆኑ ወደ ዳቤቲክ በሽታ እንዲያጋለጣቸው አሳልፋቸው በዚህ በሞደሬሽን እስካረጉ ድረስ ችግሩ ግን አሁን እኛ ሳናውቀው በሀራት ሰዓት ውስጥ በዚሁ በአሜሪካ ከ32 ማንኪያ በላይ ነው በአቨሬጅ የምንወስደው እንግዲህ እናንተ አስቡ ከስድስትና ከአምስት ጊዜ በላይ ነው ምን ያክል ደማችን በስኳር እንዳጠቀለቅ ነው ስለዚህ ወንድር በዚህ መንገድ ከዛም አልፈን ወደ ዲያቤቲክ በሽታ ከዛም ደግሞ አልፈን ደግሞ ወደ ካንሰር በሽታ እንድንጋለጥ የሆንበት ነገር ስለዚህ አስቀድመን እንደነገርኳችሁ የኔ እንግዲህ ስታይል ወይም የኔ የማስተማር ዘይቤ ራሱ ነገሮች ከመሆኑ ፊት ለመከላከል ነው ስለዚህ አሁን በሚመጣው የዚህ ዓመት ምክንያት በዚህ በገናም በእኛም በዚህ በዚሁ በውጭ ዓለም ደሞ ላለን ደሞ ክርስማስ ለምናከብር በተጨማሪ ለእኛማ ውጭ ላል ነው ደግሞ ክርስማስ ለምናከብራ ልጆቻችን ስለ እንደገና ደግሞ ያው መቼም ያገር ትዝታ አለ ደግሞ ተመልሰን ደግሞ የአበሻም ገና እናከብራለን ስለዚህ በተጨማሪ ይሄ መጪው ወር በሙሉ በቃ ሰውነታችን ከበቂ በላይ በስኳር የሚጥለቀለቅበት ነው እንግዲህ ይሄ ሁሉ በጣም ያሳስባል እንግዲህ አሁን እዚህ ምስሉ ላይ እንደምታዩት ስኳር ተጨምርባቸው ምግቦች ታዲያ ምንድ ናቸው ስንል እኛ የምናስበው ቶሎ ብለን ይሄ ሶዳውን ምናምን እሱም ጭምር ነው እውነት ነው ግን የሚገርመው ኢቨን ከፒናት በተሩ ጀምሮ ሚያስገርም አንድ ፒናት በተ በሾሮ መንክያ ብናወጣ ሦስት አራተኛው ስኳር ነው እንደገና ማር እንገዛለን ብለን ወተን ማሩን ገስመጣ ኦሪጂናል ማሩን አለ የምናገኝ ምናባ ኢትዮጵያ እናንተ አደላቸዋል ንጹ ማር ነው የምታገኙት ግን እዛ ላይ ደግሞ ተጨማሪ ይሄንን ኮርን ሲሮፕ በኮርን ሲሮፕ ይመጣውን ስኳር ይጨምሩበታል በቃ ማይ ኢቭን አሁን ካቻፕ እናንተ አስባይ ታቃላችሁ ካቻፕ ውስጥ በአንድ ማይ ካቻፕ ውስጥ ራሱ ወደ 32 ግራም ስኳር አለበት ኢቭን አሁን እርጉ አሁን ለምሳሌ እኛ ይርጉት ምን ነው ልጆቻችን ምን ሰጠው ኖርማል ራሱ የተፈጠረው ደረግኳችሁ ላክቶስ የሚባል ግሉኮስ እና ከጋ ላክቶስ የሚሰራ ስኳር አለ ውስጡ ራሱ ያ ሳይበቃ እነሱ ደግሞ ተጨማሪ እስከ አንድ ግዜማ እስከ 44 ግራም ሁሉ ያየውበት ነገር አለ ስለዚህ አሁን በ 1918 በ2080 ማለት ነው በ2018 ላስቲር ጀምሮ ኤፍዲኤ የዚህ የፉድ ድራግ አድሚኒስትሬሽን ማንኛውም ካምፓኒ የሚያመርት ካምፓኒ በሙሉ የስኳሩን መጠን ብቻ ሳይሆን የሚናገረው በተፈጥሮ እቃ ውስጥ ወይም ደግሞ በዛ የሚበላ ነገር ውስጥ ያለውን በምግብ ውስጥ ያለውን ስኳር መጠን ብቻ ሳይሆን አዲሽናል የጨመሩትንም ኤክስፖዝ እንዲያደርጉ በሌበሉ ላይ እንዲያወጡ የተነገረበት እንደዚህ አይነት ፖሊሲ መጣ አሁን አትሊስት አትሊስት እነዚህ ሁሉ የምታያቸው ምግቦች በሙሉ አድሹገር ጋር የተለቀለቁ ናቸው በጣም የሚያሰጋ ነው ግን አሁን እዚህ ላይ ደግሞ እንደምታዩት ከ2018 ጀምሮ አን ኤፕሪል መስለኛል ከዛን ጊዜ ጀምሮ አሁን ኤፍዲኤ ምክንያቱም በአንድ ስፑን ወይም ደግሞ በአንድ የሻይ ማንኪያ ማንኪያ ላይ ስኳር ብንጨምር አራት ግራም ስኳር አለው ማለት ነው አራት ግራም ቀላል አይደለም ቅድም እንደነገር ኳችሁ በደማችን ውስጥ እንኳ ምሽከራከረው ሶስት ግራም እንኳን አይሞላማ አንዳንድ ጊዜ እዚህ ላይ እንደምታዩት ቶታል ሹገር የሚባላለ 12 ግራም እንደምታዩት እዚህ ላይ እንደገናም ደግሞ በተጨማሪ በተፈጥሮ በዚህ ምግብ ውስጥ ያለው ያያችሁት ነው ጎላ አላርገው እዚ ላይ ያለው 12 ግራም ስኳር አለ ይላል ግን የተጨመረው ነው 10 ግራም ስኳር በጠቃላይ 20% በአንድ ሰርቪንግ ማለት ነው ላይ እንደምታዩት እንግዲህ አንድ ሰርቪንግ ማለት 55 ግራም ነው አንድ ካፕ 2 1 ካፕ ላይ ነው ያለው እንግዲህ በ ግራም ውስጥ 12 ግራሙ 20% ስኳር ነው ከዛም ከ12 በዛው ምግብ ውስጥ ያለው ስኳር ሳይበቃ ተጨማሪ ሆነ የገባ ነው ስለዚህ አሁን ስጋቴ ሌብል ስናነብ ልክ እንደዚህ አሁን እዚ ላይ እንደምታዩት ሂዱና ሌብል ሌብሉ ማንኛውም ሌብል ይሄ አለበት ከፈለጋችሁ ከአንድ የሆኑ ቬጅቴብሎች ከአንድ የሆኑ ፍሩቶች በሙሉ አሁን ይሄ ነገር እንደ ግዴታ በዚህ አዶን ነው እንግዲህ ዩሮፕ ውስጥ እንደዚህ ሆኖ እንደሆነ አላቅም እንደገናም ደግሞ አውስትራሊያም ወይም ደግሞ ካናዳም እንደዚህ ሆኖ አንደሆነ አላቀም ኢትዮጵያም ምናልባት አላቅም እንደዚህ የገባ ከተለያየ ቦታ ኢምፖርት ስለሚደረግ ከአንድ ቬጅቴብል ግን አንድ ግን ያንን ኢንፎርሜሽን ግን ጉግል አርጋችን የተጨመረበትን የስኳር አዲሽን ስኳሩን ግን ማወቅ የሚቻልበት በነገራ እዚህ ግን አሜሪካ ላለ ነው በዚህ ስቲል አንዳንድ ደሴቶች ላይ አሜሪካ ደሴቶች ላይ በስተቀረ እዚህ አላስካ ጀምሮ በጠቅላላ በዩናይት በሙሉ ይሄ እንደ ስታንዳርድ ሆኗል ሁናል ምግቡ ላይሆን አደ ሹገር በዚህ መልኩ እንዲታወቅ ሆኗል ማለት ነው ስለዚህ እዚህ ላይ እንግዲህ እንደምታዩት አሁን በተለያየ መንገድ እንግዲህ እዚህ ስሉ እንደምታዩት ተመልከቱ ያለበት ው አሁን ከማክዶናልድ ሄደን አንድ እንደዚህ ሙሉ ነው ቢግ የሆነውን ሶዳ ስንጠጣ አንዷ ኪዩብ አንድ ቴብል ሹገር ነው እንግዲህ ኪዩቡን ቁጠሩ ስንት እንዳለ አሁን እናንተ ራሳችሁ ቋቁሙትና ብትቆጥሩ እዛ ላይ እንግዲህ ቢያንስ ቢያንስ በሌፍት በኩል ባለፈ ልቆጥረው ሞክር ያለው እና ወደ 40 ግራም ይሆን ስኳር ላውላ አለበት ምን ማለት እንግዲህ የሚያስገርም ነው አንዷ ኪዩብ እንግዲህ አንድ ቴብል ሱን ከሆነች ስንት ግራም እንደሆነ ማሰብ ስንት ኪዩብ እንደሆነ እዛ ላይ እንግዲህ ተመልከቱ አንዷ ደግሞ ቲስፑን ደግሞ አራት ግራም ከሆነች ስንት ግራም እንዳለ ማየት ይችላላቸው አስ ትንሿ ሶዳ ቢያንስ እስከ ዘጠኝ አክላውንዛ ስቆጥር ዘጠኝ ማንኪያ ስኳር አለበት ከዛ ደግሞ መካከለኛ ሳይዝ ደግሞ ኮካ አለ ደግሞ እሱ ደግሞ በራሱ መጠን ደግሞ ጨምሮ አታይም ነው ወደ ቲንክ ወደ 1516 የሚሆን ትልቁማ ያው እንግዲህ ማጅን

አራት ማንኪያ ስኳር አለበት ጌትሬድ ብለን አለ ኤነርጂ ብለን ወደ 21 ግራም አለበት ወደ አምስት ማንኪያ ስኳር ተመልከቱ ኦሬንጅ ብለን እኛ ምንጠጣው ኖርማል ሶዳ ብለን ምንጠጣው ወደ 27 ግራም አለበት እንደ ግራም ለመሆን እንግዲህ

ወደ ሰባት ማንኪያ ስኳር አለበት እንደው አንዷን አንተም እንኳን ካርቶን ብሬክፋስት ብለ ምንገዛት እንደዚህ ለልጆቻችን ምንሰጠው ውስጥ እንኳ ራሱ ወደ ስድስትና ሰባት ግራም አለበት እና እኔ በእውነቴ ነው በጣም በጣም ያሳስበኛል ስፔሻል ለልጆቻችን በጣም በጣም ምናስብ ከሆነ ወላጆች እናቶች አባቶች በጣም ጥልቃቄ እንድታደረጉ እንደገናም ደግሞ ስፔሻ በእድሜ የገፋችሁ እህቶች እንዲሁም ደግሞ አባቶች ስፔሻ በጣም እድሜያችን ከ60 እና በላይ ከሆነ ይሄን ተጨማሪ ስኳር የመሰሩ ነገር ደግሞ በጣም የዚህ ነገር እንደሚያፋጥነው በጣም እየታየ ነው ያለው እና እኛም ራሱ ወጣንም ብለምናስብ ገናም ደግሞ ቲኔጀርም የሆኑ ዩኒቨርሲቲም ያሉ ተማሪዎች ያሉን ይሄንን ኢንፎርሜሽን ብታዳር ደስ ይለኛል እንዲህ የመሰለውን ደግሞ ቶፒክ በተለያዩ ቶፒክ ተመልሽ ይመጣለሁኝ ጥያቄ ካላችሁ አሁን በተነጋገነው ነገር ላይ ጥያቄ ካላችሁ ፕሊስ ኮሜንቱ ላይ ጻፉልኝ እንደገናም ደግሞ ደሞ ዳንስቲ ይሄ በሀገራችን በኢትዮጵያ ይሄ ነገር እያሳሰበ ነው እና በዚህ አቅጣጫ ስቲባክር ያለው ሪሰርች ከአንድ መማር ኮሜንቱ ላይ ጻፉልኝ ማንኛም ቶፒክ ብተመለከተ በተረፈ ደ በዚህ መልኩ ደግሞ ነው ያለሁት እንደ ተስፋ አረጋለሁ እንግዲህ ለመጀመሪያ ጊዜ ወደዚህ ጤና ነው የመጣችሁ አትርሱ እንደገናም ደግሞ ሳቀርብ እንዲሁ የችን የቤል አይኮኗን ብትጫኑ ደግሞ ኖቲፊኬሽኑን ዩቲ እናንተ ያደርስልኛል ሌላው ደግሞ እንግዲህ ይሄ ኢንፎርሜሽን በጣም ጠቅሞ ሆናል የሚያስገርም ነገር ነው ዛሬ የሰማ የምትሉ ከሆነ ደግሞ ላይክ ማድረግ አትርሱ ላይክ ባረጋችሁ ቁጥር የዚህ የዩቲብ አልጎሪዝሙ ደግሞ ላልሰሙ በተመሳሳይ ጂኦግራፊካ ሎኬሽን ላሉ ያዳረሳል ማለት ነው ካለሁኝ ሼር በማድረግ ደግሞ የምንወዳቸው ኢትዮጵያውያንን ኤርትራውያንን እንርዳ የሚል ጥሪ አቀርባለሁኝ እጅግ አመሰግናለሁ